ኃይለማርያም ደሳለኝ ግብጽና ሱዳንን ያሰሩበት 10 አንቀጾች በርካቶች በኢትዮጵያ ሀገረ መንግስት ታሪክ ኢንኮምፒተንት ወይም ወንበራቸውን የማይመጥኑ መሪ ሲሉ ስማቸውን ያብጠለጥሏቸዋል። የህወሓት አሻንጉሊት ነበሩ በሚልም ስማቸው በክፉ ይነሳል። በሴራ ፖለቲካ ከተካኑት መለስ ዜናዊ በኋላ የተገኙት ለዘብተኛም የራሳቸው ፖለቲካዊም ሆነ ኢኮኖሚያዊ ራዕይ ሳይኖራቸው ለስድስት ዓመታት ገደማ ከመቶ ሚሊዮን ህዝብ በላይ የመሩ ጠቅላይ ሚኒስትር በሚልም ይወገዛሉ። የሰውየውን በጎነት በመርፌ ቀዳዳም ቢሆን አጮልቀው የሚመለከቱ ደግሞ በርግማን ውስጥ የተገኙ በረከት እንደሚሉት ኢትዮጵያ ቁልፍ መሰረት የጣሉ መሪ ናቸው በሚል ያወድሷቸዋል። የሚሊኒየሙ የኢትዮጵያ ብሔራዊ ምሰሶ የሆነውን የህዳሴ ግድብ በማይዛነፍ የህግ ስምምነት ያሰሩ ሰው እንደሆኑ ነው የሚነገርላቸው። በብዙ ከሚነሳው የጎደፈ ስማቸው በጥቂቱ የስልጣን ዘመናቸው የፈጸሙት ተግባር ዛሬ ፍሬው እየተለቀመ ነው። በፈረንጆቹ 2015 ዓመተ ምህረት ኢትዮጵያ በኃይለማርያም ደሳለኝ እየተመራች ሱዳንና ግብጽን ባሳሪ ስምምነቶች ያስረችበት የመርሆች ስምምነት ወይንም ዶብ ሰላም ጤና ይስጥልን ውድ ሸገር ታይምስ ቤተሰቦች። ኢትዮጵያ ሁለተኛውን ዙር የህዳሴ ግድብ ሙሊት መጀመሯን ተከትሎ ትናንት በጸጥታው ምክር ቤት ግድቡ አጀንዳ እንዲሆን ከተደረገ በኋላ የአቶ ኃይለማርያም ደሳለኝ ስም እየተነሳ ይገኛል። ኢትዮጵያ በየዓመቱ የተመጠነ ውሃ እንድትሞላ ለግብጽና ሱዳንም እንድታሳውቅ ያስቻላት ተፈጥሯዊ መብቷ ቢሆንም ቅሉ ሀገራቱ ሲያፈነግጡ የምትይዝበትን ህጋዊ ፊርማ ግን አስፈርማቸዋለች። የዚህ ስምምነት ጉልበትና ትሩፋት ዛሬ ኢትዮጵያ ባለም አደባባይ ፍትህ ተነፈጋት በሚባልበት በዚህ ዘመን ከጉድ ያወጣት ማቀፍም እንደሆነ ተሰምቷል። ጉዳዩ ባለም አደባባይ ፍርድ እንዲታይ ሲደረግም ኢትዮጵያ ላይ ፊታቸውን ያዞሩ ሀገራት ሳይቀሩ በፈረማቸው ስምምነት መሰረት ጉዳያቸውን ጨርሶ በሚል እንዲመልሷቸው ምክንያት ሆኗል። ይህ ስምምነት ኢትዮጵያ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እየተመራች፣ ሱዳንም በቀድሞ ፕሬዝዳንታ ኦመር ሐሰን አልበሽር እየተዳደረች፣ ግብጽ ደግሞ በአልሲሲ እየተገ ዛች በፈረንጆቹ 2015 ዓ.ም በሱዳን መዲና ካርቱም የተፈረመው የማርች ስምምነት ወይም ዲክላሬሽን ኦፍ ፕሪንሲፕልስ ይሰኛል። ይህ ስምምነት 10 አንቀጾች ያሉት ሲሆን ሀገራቱ የአባይ ውሃ ለህዝባቸው ህልውና መሰረት መሆኑን ተገንዝበው በውሃው ሀብት ላይ በሚያከናውኑት ልማት ግን ለዚህ ስምምነት ማዕቀፍ ተገዢ ለመሆን ቃል ተገባብተው ነው የፈረሙት። የስምምነቱ አካል የሆኑት 10 ነጥቦች ተከታዮቹ ናቸው። አንደኛው የትብብር መርህ ሲሆን ሀገራቱ የአባይን ውሃ ለመጠቀም በጋራ ፍላጎታቸው ጥቅምና መግባባት እንደዚሁም በቀና ልብ ላይ የተመሰረተ ትብብር ማድረግ አለባቸው የሚለው ነው። ሁለተኛው ደግሞ በአባይ ውሃ ላይ የሚካሄድ ልማት ቀጠናዊ ትብብሮችንና ቀጣይነት ያለው አጋርነትን የሚያጠናክር መሆን አለበት የሚለው ነው። በመሆኑም ህዳሴ ግድቡ የኤሌክትሪክ ኃይል አመንጭቶ የቀጠናውን ሀገራት በኃይል የሚያስተሳስር የሆነው ለዚሁ ነው። ሶስተኛው ደግሞ በተፋሰሱ ሀገራት ላይ ትርጉም ያለው ጉዳት አለማድረስ የሚለው ነው። ጉዳት ከደረሰም ችግሩን ለመቀነስ በጋራ መስራት፣ ካስፈለገም ካሳ የመስጠት ውሎችንም አካቷል። አራተኛው ፍትሐዊና ተገቢ የሆነ የውሃ አጠቃቀም ነው። የአባይ ተፋሰስ ሀገራት በየግዛታቸው ፍትሐዊ በሆነ መልኩ ሀብታቸውን እየመጠቀም መብት አላቸው። ነገር ግን ይህንን መብታቸውን ሲጠቀሙ በወንዙ አቅራቢያ ህይወታቸውን መስርተው የሚኖሩ ዜጎችን ጥቅም የማይጎዳም፣ የአየር ንብረት ለውጥን ግምት ውስጥ ያስገባም፣ የውሃ ሀብቱን መንከባከብ የየሀገራቱን ፍትሐዊ የውሃ ድርሻ የማይነካ መሆኑን ግምት ውስጥ ማስገባት ይገባቸዋል ይላል። አምስተኛው የግድብ ውሃ ሙሌት ሂደትና አመታዊ የስራ እንቅስቃሴዎችን የተመለከተ ሲሆን በዚህ ስምምነት ስር የሶስቱ ሀገራት የቴክኒክ ኮሚቴና ዓለም አቀፍ ባለሙያዎች ቡድን በሚደርሱበት ስምምነት መሰረት የውሃ ሙሊቱና አጠቃላይ ስራው የሚከወንበት አሰራር ማውጣት፣ ከዚያም ውሃ ሲሞላ ኢትዮጵያ ለግብጽና ሱዳን እንድታሳውቅ፣ በግድቡ አሰራር ላይ አንዳች ለውጥ ካለም መረጃ እንድታቀብል፣ ከዚያም በሀገራቱ የውሃ ሚኒስትሮች አማካኝነት ይህ አሰራር ተግባራዊ የሚሆንበትን አግባብ እንዲቀይሱ የሚል ነው። ስድስተኛው ደግሞ እምነት ማሳደር ነው። ግብጽና ሱዳን ከኢትዮጵያ የኤሌክትሪክ ኃይል መግዛት ካስፈለጋቸው ቅድሚያ እንዲሰጣቸው የሚል ነው። ሰባተኛው የመረጃ ልውውጥን የሚመለከት ሲሆን ዓለም አቀፍ የባለሙያዎች ቡድን ለሚያካሂዱበት ጥናት ሀገራቱ ተባባሪ እንዲሆኑ የሚያስገድድ ነው። ስምንተኛው ደግሞ የግድቡን ደህንነት የሚመለከት ነበር። ኢትዮጵያ የግድቡን ደህንነት በተመለከተም ዓለም አቀፍ የባለሙያዎች ቡድን የሚሰጠውን ሀሳብ በመቀበል ተግባራዊ ያደረገች ሲሆን
ሲሆን በከተም ህዳሴ ግድብ ያለበትን የደንነት ሁኔታ በተመለከተም በባለሙያዎቹ ሪፖርት መሰረት የሚሰጡ ምክረ ሐሳቦችን ተግባራዊ እንድታደርግ ነው። ዘጠነኛው ሁሉም ፈራሚዎች የሀገራቱን ሉዓላዊነት አንድነትና የግዛት አንድነት እንዲያከብሩ የሚያስገድድ ሲሆን ይህ ደግሞ ያባይውሃ በፍታዊነት በጋራ ለመጠቀም ያስችላል በሚል ሐሳቤ ነው። የመጨረሻው በዚህ ስምምነት ላይ የሰፈረው ጉዳይ ደግሞ ልዩነቶችን በሰላማዊ መንገድ መፍታት ነው። ሀገራቱ በዚህ የመርሆች ስምምነት አንቀጾች ላይ መግባባት ካልቻሉ ልዩነቶችን በሰላማዊ መንገድ ለመፍታት ቁርጠኛ እንዲሆኑ በጉዳዩ ላይ የተሳተፉ ተደራዳሪዎችም ሆነ ባለሙያዎች መስማማት ካልቻሉ ደግሞ ጉዳዩን ወደ የሀገራቱ መሪዎች እንዲወስዱ የሚል ነው። ኢትዮጵያ በእነዚህ የስምምነት ማቀፎች ተገዥ ነበረች፣ ተጠቅማበታለችም። ግብጽና ሱዳን ግን በተደጋጋሚ ጥሰውታል። በዚህ ደግሞ በዓለም አቀፍ አደባባዮች ተዋርደውበታል። ውድ የሸገር ታይምስ ቤተሰቦች፣ በጥንቅራችን የያዝነው ጉዳይ ተከታተላችሁትን ይመስል ነበር። ስላዳመጣችሁ እናመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜ ተመኘን። ሸገር ታይምስን ላይክና ሸር አድርጉ። ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጋበዝን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።